አንደምላክ በሚሆን በአቦል ንፍስ ቅዱስም ሰላም ላችኋለሁ። የሩምል ተማሪዎች በክርስቶስ ቤተሰቦቼ እንደምቆያችሁ እግዚአብሔር ይመስገን። እንግዲህ ሮሜ ምዕራፍ 13 እስከ ቁጥር 7 ድረስ ክብር ለሚገባቸው ክብር መስጠት እንደሚገባን፣ ቀረጥ ክብር ለሚገባውም ለመንግስት መቅረጥ እንደሚገባን ተምረን ነው የቆምነው። ቁጥር 8 ጀምሮ ያለው እናያለን። እርስ በርሳችሁ ከመዋደድ በቀር ለማንም ዕዳ አይኖርባችሁ፣ ሌላውን የሚወድ ሕግን ፈጽሞታልና። እንግዲህ ሁልጊዜም ቢሆን ዕዳ የሚኖረው ሰው ሳይዋደድ ሲቀር ነው። የሚጸጸትበት የሚቆጭበት ያልከፈልኩት የሚለው ነገር ቢኖረው ከስሬዋል ብሎ የሚያስበው አንድ ሰው ሳይዋደድ ሲቀር ነው። በፍቅር የማይሰራ ማንኛውም ጉባኤ መንግስትን በሉት መንፈሳዊ ማለን በሉት ኪሳራ ነው። እና እንደውም እግዚአብሔር ቃል እርስ በርሳችሁ ስትበላሉ ትጠፋላችሁ ነው የሚለው። ግን ሰዎች እርስ በርሳቸው ሲዋደዱ ትርፍ ያተርፋሉ። አንዱ በአንድ ውስጥ ያለውን መብራት ይወስዳል፣ ይለኩሳል ለራሱ። አንዱ በአንድ ውስጥ ያለውን ሙቀት ይሞቃል። እንደ ሳይቤሪያ ጃርቶች በሾክ የለበሱ ናቸው። ግን ቀዝቃዛ ስለሆነ አየሩ በረዶ ብቻቸው መሄድ ስለማይችሉ ፍግፍግ ብለው ነው የሚሄዱት። እና ይወጋጋሉም ደግሞ ይሟሟቃሉ። ሾክም ሙቀትም ነው አብሮ መኖር። ስለዚህ እንደዚህ ነው እኛ መዋደድ አለብን። ስንዋደድ ዕዳ አይኖርብንም። ደግሞ ሰውን ስንወድ ደግሞ ህግን እንፈጽማለን። በጣም ህግን ልንፈጽም በጣም ቀላሉ ነገር ሰውን መውደድ ነው። በህግ ፊት ጠንቃቃ ለመሆን መጨናነቅ አይደለም፣ ሰው መውደድ ብቻ ነው በቃ። ለምን አታመንዝር፣ አትግድል፣ አትስረቅ፣ በውሸት አትመስክር፣ አትመኝ የሚለው ከሌላይቱ ትእዛዝ ሁሉ ጋር በዚህ ባልንጀራ እንደ ነፍስ ውደድ ከን በሚለው ቃል ተጠቅልሏል። አንተ የምትወደው ከሆነ አታረክስም፣ ሴቷንም ቢሆን ወንዱንም ቢሆን አታረክስም። አትግደል የሚለውን አትፈጽም። የምትወደው ከሆነ አትገለው፣ የምትወደው ከሆነ አትሰርቀው፣ የምትወደው ከሆነ አትዋሽም፣ በእሱ ላይ ማስታት መሰክርም። እንግዲህ ፍቅር ሁልጊዜ ዳኛ ስለሚሆን ሰዎች ክፉ እንዳይሰሩ እጆቻቸውን ይይዛል ማለት ነው። ግን ሰውን እንደ ራስ በመውደድ ነው እንደማለት እኔስ ብሆን ብሎ ሰው የጫማ ውስጥ ገብቶ ማሰብ፣ ያጠፋው ሰው የኔ ብሆንስ፣ የተሳሳተ ሰው የኔ ብሆንስ ብሎ ማሰብ። ሰው እንደዚህ ሲያስብ ሁልጊዜም ቢሆን ትዕግስተኛ ይሆናል። እኔስ ብሆን ብሎ የሚያስብ ሰው በጣም ቻይ፣ በጣም ጎበዝ፣ በጣም አስተዋይ ይሆናል። እና እንደ ራስ አድርጎ ሁሉ ማየት ትልቁ የህግ ትምህርት ነው። ፍቅር ለባልንጀራው ክፉ አያደርግም። ስለዚህም ፍቅር የህግ ፍጻሜ ነው፣ ህግን መፈጸሚያ ነው ማለት ነው። የህግ ፍጻሜ ማለት ህግን እንጥቅልል አድርገ የምንፈጽምበት ትልቁ አቅም ፍቅር ነው። ምክንያቱም ፍቅር በሰው ላይ ክፉ ስለማይሰራ። ከእንቅልፍ የምትነሱበት ሰዓት አሁን እንደደረሰ ዘመኑን እወቁ። ካመንበት ጊዜ ይልቅ መዳናችን ዛሬ ወደ እኛ ቀርቧል። እንግዲህ አንዳንዴ በህይወት እያለን እየኖርን እየበላን እየጠጣን ልናንቀላፋ እንችላለን ማለት ነው። እንቅልፍ ሲባል አልጋ ላይ መተኛት አይደለም። በአጠቃላይ የመንፈስ ዝለት፣ ግዴለሽነት፣ ለእምነትም ለእግዚአብሔርም ግዴለሽ መሆን፣ ለንስሐ ለመሰናዳት ግዴለሽ መሆን እንቅልፍ ይባላል። እና ግን ሁሌ ከእንቅልፍ በምንነሳበት ሰዓት አሁን ነው። ካመንበት ጊዜ ደግሞ ይልቅ መዳናችን ለእኛ ቀርቧል። መዳናችን ፍጹም የሚሆነው ጌታችን ሲመጣ ነው። በየቀኑ አንድ ቀን ሲጨምር ወደ ጌታችን መምጫ ነው ምንደርሰው። ስለዚህ መዳናችን ወደ እኛ እየቀረበ እየመጣ ስለሆነ ከእንቅልፍ ነቅተን ልንጠብቀው እንደሚገባ ያሳያል። እንግዲህ ክረምት ስለሆነ ዝናብ ትንሽ ይሰማችኋል፣ እንደማትረበሹ ተስፋ አረጋለሁ። ሌሊቱ አልፏል፣ ቀኑም ቀርቧል። ሌሊት ያለው የብሉይ ኪዳን ዘመን ነው፣ ኩነኔው ዘመን ነው። አለ ክርስቶስ የኖርንበት የኩነኔ የፍርድ ዘመን የሞት ፍርሃት የነበረበት ዘመን ነው። እሱ አልፏል። አሁን እንደገና በዓለም አሰራር ዓለማዊ ኑሮ ውስጥ የኖር ነው የጨለማ ኑሮ፣ እሱ አልፏል። ቀኑም ቀርቧል። በክርስቶስ ብርሃን የምንመላለስበት ይሄ ጊዜ በቃ ቀርቧል። ክብር ይግባው። የወደደን በክርስቶስ ተመላልሰን ገብተን ወጥተን እንድንኖር ፈቅዶልናል። እንግዲህ የጨለማውን ስራ አውጥተን የብርሃን ጋሻ ጦር እንልበስ። የምንለብሰውን ልብስ እንዲቀየር ክርስትና ጥብቅ ትእዛዝ አለው። ክርስቶስ ኢየሱስን እንለብሳለን። እሱ ጽድቅ ነው። በእሱ መንገድ የምንጓዙላችን እሱን ለብሰን የምንኖረው ማለት ነው። እና የጨለማውን ስራ አውልቀን እላያችን ላይ ጨለማ የጨለማው ስራ ወይም ክፉ ደብቀን ሰውረን የምንሰራው ሰው ፊት ብቻ የምንደብቀው እግዚአብሔር ፊት ተጋልጦ የሚሰራው ነውር ማለት ነው፣ ርኩሰት፣ እነዚህን ሁሉ አውልቀን በክርስቶስ ብርሃን መመላለስ ነው።
ብርሃን ጋሻ ነው እንደምታቁት ጨለማን ይከላከላል በክርስቶስ ኃይልና በመንፈስ ቅዱስ ብርሃን ስንኖር ኃጢአትን ሳይቀር የመከላከል አቅም እናገኛለን ለዚህ ነው የብርሃን ጋሻ ያለው በቀን እንደምንሆን በአግባብ እንመላለስ በዘፈን በስካር አይሆን በዝሙት በማዳራት አይሆን በቀን እንደሚሆን ማለት ሰው ብዙ ቀንቀን በጣም ጨዋ ነው ቀንቀን በሶፊት በስራ ቦታ በምን በጣም ስማርት በጣም ጨዋ ነው ሲመሽ ነው ሰው የሚቀየረው ልክ እንደዚሁ በቀን እንደምንመላለስ በአግባብ እንመላለስ ነው የሚለው ምክንያቱም ማታ ሲሆን ዘፈን አለ ስካር አለ ዝሙት አለ ይሄ አይሆን ነው በዘፈንም በስካርም ጊዜያቸው አይባክን በዝሙትም ጊዜያቸው አይባክን በመዳራትም ጊዜያቸው አይባክን መቼም እነዚህን አልተረጎምም ግልጽ ስለሆኑ በክርክርና በቅናትም አይሆን ክርክር ደግሞ እኔ ነኝ በቃ የኔ ሐሳብ የተሻለ ነው ብሎ መጮህ ነው ክርክር በኃይል አሳስበን በጉልበት ማስረጽ በሰው ልብ ውስጥ ክርክር ይባላል ቅናት ያው ተበለጥኩኝ የሚል ንዴት ነው በዚህ ነገር አይሆን የምትመላለሱት ይልና ለምንድነው ቅናትን የሚከራከር ክርክርና ቅናትን የሚከላከለው ክርክር ከወንድም ጋር እንዳትግባባና ዲክታተር ጓደኛ እንድትሆን ያደርጋል ወይም እንዳትግባባ ያደርጋል ቅናት ደግሞ አጥቂ ያደርጋል ራስህን በልቶ ጨርሳል ቅናት አጥንትን ታነክሳል ይችላል እግዚአብሔር ቃል ስለዚህ ሰውነትህን ጤናህን የምታጣው በቅናት ብዙ ሰዎች በቅናት ነው የሚታመሙት ለወንድሞቻችን ለጓደኞቻችን ለሚቀርቡ ሰዎች ቀን ሲወጣ በጣም ይነደዳሉ እነሱ ላይ ጨልምባቸዋል ይሄ ቅናት ራስን የምንጎዳበት ደግሞ ለበቀልና ለንዴት ለክፉ ውሳኔ የምንነሳሳበት ስለሆነ መጠንቀቅ ይገባናል ነገር ግን ጌታችን ኢየሱስ ክርስቶስን ልበሱት ለዛፈንታ ልብሳችንን አሁን በግልጽ ያሳየናል የብሉይ ኪዳን ዘፈን በዘፍጥረት መጽሐፍ ላይ አዳም ከሳተ በኋላ ቅጠል ለብሰው ነበር ጌታ እግዚአብሔር የቁርበት ልብስ አለበሳቸው ክርስቶስ ወደፊት ታርዶ የሚመጣ በግ ክርስቶስ ልብሳቸው እንደሚሆን ለማሳየት ያንን ምሳሌ በአማን በእውነት እዚህ ጋር ያመጣና የተረጎመዋል ጌታችን ክርስቶስን ልበሱት ምኞቱን እንዲፈጽም ለስጋ ታስቡ ስጋን ፊትነሱና ኢየሱስ ክርስቶስን ልበሱት ነው እናንተ ነው ቅርባችሁ ነው ህይወታችሁ ነው ኑሯችሁ ነው በብርሃኑ መመላለስ ይችላልላችሁ ስለሚለን በዚህ ቃል ሁላችንም በክርስቶስ አግይተን ስጋን ፊትነስ ተለንኖር ይገባል ሮሜ 14 ቁጥር 1 በእምነት የደከመውን ተቀበሉት በሐሳቡም ላይ አትፍረዱ ሁሉን ይበላ ዘንድ እንደተፈቀደለት የሚያምን አለ ደካማው ግን አትክልት ይበላል በእምነት ሲባል እምነት ፐርሰናል ነው እምነት ብዙ ፐርሰናል ነው ሃይማኖት በጋራ ነው ግን እምነት ፐርሰናል ነው አንዳንዴ በእምነቱ ደካማ ሰው አለ በጣም ጠንካራ ደግሞ ሰው አለ አማኝ አለ በእምነት የደከመው በብዙ ነገር ይሳቀቃል ፍርሃት ጭንቀት አለበት በእምነት ውስጥ እንዲነካው እንዲበላው እንዲሄድኩ እንዲሚል ሰው ብዙ ጊዜ ደከም ያለ እምነት ያለው ሰው ነው አሁን እዚህ ጋር እምነት ድካምን የሚገልጠው በመበል በመጠጥ በመናም ጉዳይ ሰው ላይ እንዳይፈርድ ነው ሰው ሊያስተነቀ ነው ለምን መሰላችሁ በአይሁድና በአዛ መካከል ከፍተኛ ባህላዊ ትውፊታዊ ልግነቶች አሉ አይሁድ ሸኮናውን ክፍት እንደኛ ከነሱ ስለተማርን እንደኛ ነው የሚመገቡት አሕዛብ ደግሞ አይጡንም ጉርጡንም ይበላሉ እንግዲህ ይህን አመጋገብ ይዘው ነው በአንድ ላይ በአንድ ክርስቶስ የተገጣጠሙት ስለዚህ እርስ በርሳቸው በምግብና በመጠጥ ጉዳይ የሚከራከሩና የሚጠላሉ ነበሩ ስለዚህ አንዱ ደካማ ቢሆን አንዱ ብርቱ ቢሆን አንዱ በአንዱ ላይ አይፍረድ ነው የሚለው ምክንያቱም ለዚህ አመለካከት ዳኝነት ያስፈልገዋል አለዛ ሰው እርስ በርሱ ይጫረሳል ለዚህ ደካማ እምነት ያለውን ሰው ተቀበሉት እንጂ አትፍረዱበት ነው ያው ብዙ ጊዜ እኛ እምነት ውስጥ ትንሽ ተካገኘን አውግዘን ነው የምንጥለው ምንም ችግር የለብንም ብቻ ስተት ለማግኘት ብዙ ሰዎች የማይቆፍሩት ጉድጓድ የለም ሰው የሚናገሩን ለመቅዳት የማይደጉት ነገር የለም ለማስወጣት ምንድን ነው የደላው ሙቅ ያኝካል ይባላል ሰው ሲመቸው ነው እንደዚህ የሚሆነው ሲንደር ሲሞላቀቅ ነው መከራ ሲመጣ ግን ይሄን ሁሉ በዚህ ጉዳይ ሁሉ ሁሉም ሰው ንስሐ ይገባል ሰው የሚያስፈልግበት ጊዜ አለ ሰው በዛብኝ ያለ ሰው የሚያስፈልገው ደግሞ ጊዜ አለ እና ፍቅር ትልቅ ትርፍ ነው ሰው ትልቅ ሪሶርስ ነው ሰው መጠበቅ መወደድ መታገስ ያስፈልገዋል እግዚአብሔር እኛን ታግሶ ነው ያደረሰ ስለዚህ ሰዎች እምነታቸው ደክሞብና እንዳንፈርድባቸው ነው የሚለን እግዚአብሔር ቃል ሁሉን ይበላ ዘንድ እንድትፈቀደለት የሚያምን አለ ደካማው ግን አትክልት ይበላል አንደኛው እምነት ሁሉንም ይበላለው ነው ፈረሱንም ጥጃውንም ሁለቱንም ይመገባል ይሄን እንደሚ እንድትፈቀደለት የሚያምን ሰው አለ
አብዛኞቹ እንደዚህ ከሐዛብ ይመጡት ናቸው። ደካማው ደግሞ ይሄንን ማመን የሚያቀተው ደግሞ አትክልት ይበላል ንቅርብኝ ስጋው ብሎ ማለት ነው። የሚበላ የማይበላውን አይናቀው የማይበላውም ለሚበላው አይፍረድ እግዚአብሔር ተቀበሎታል። አሁን የሚበላው የማይበላውን ሰው አይናቀው አይ እንደኔ አይበላም እምነት የለውም ይያለ አትክልት የሚበላው ላይ አይፍረድበት። አትክልት በላተኛው ደግሞ ስጋ ሳይመርጥ የሚበላውን ሰው አይናቀው ነው የሚለው። ምክንያቱም የትልቅ ጦርነት ነው በሁለት ህዝብ መካከል የሚታኮሱበት ቀስት ነው ምግብ አዛብና ህዝብ። ስለዚህ ስበሳቸው በዚህ ጉዳይ ተፈራርደው ስለነበረ ነው ዝናው ይበረታ ስለመጣ በቃና ሊሰማ ነው በልባችን ጻፈልን።